ርዕሰ ነገስት ከኢሮፕ ነገስታት ለሚፈልጉት ጉዳይ ሁሉ በኢታሊያ መንግስት አጋዥነት መላላክ ይቻላቸዋል ይላል። የኢታሊያ መንግስት አንቀጽ 17 በአጠቃላይ ከዛሬ ጀምሮ እንዳለ በአጠቃላይ ተሰርዟል ይላል። ለምን እንዴት ነው ነገሩ? ኢትዮጵያ እንዳየኸው ነው። የውቻሌውል አንቀጽ 17 ለኢትዮጵያ ጥቅም እንጂ ምንም ጉዳት የለውም። ኢትዮጵያ ይቅርብን ስንልስ አገራችንን በኢጣሊያ ስራ አድርገን የምናገኘው ጥቅም ባፍንጫችን ይውጣ ስንልስ እንዴት ባፍንጫ ይወጣል? ኢትዮጵያ ይሄ ሁለቱ ሀገሮች ስምምነት እኮ የኢታሊያ መንግስት ለጀርመን፣ ለእንግሊዝ፣ ለሞስኮ፣ ለአሜሪካ፣ ለሁሉ ታላላቅ መንግስታት አሳውቋል። እኛም እናውቃለን። እኛም የውጫሌውል 17ኛ ክፍል አንቀጽ ምን የኢታሊያ መንግስት ይሄ በአማርኛ የተሳፈውል ባጭራሽ አይቀበልም። ኢቴጌ ማቀበልህንማ በአንተና በንጉስ እምቤርቶ ፊርማ ተቀብለሃል። ይሄንን ውል አንቀበልም የምትሉ ከሆነ እኛም የውጫሌውን ውል አንቀበለውም። እንዴት አይቀበሉም? ኢቴጌ አናውቀውም፣ አንቀበለውም። የውጫሌውን ትክክል ክጂ የፈረንሳይ ቋንቋ አለ፣ ከፈለገ እሱ ማየት ይቻላል። እኛ አንተን የፈረንጅ ቋንቋ አናውቅም። አንተ ግን እኛን አማርኛ አሳምረ ታውቃለህና ተፈለገ ተመልከተው። ኢትዮጵያ በኢጣሊያ ስር ታድራለች የሚል የለበትም። አለ የምትል ከሆነ ደግሞ አሳየን። ኢቴጌ ይሄ የአማርኛው የኢጣሊያ መንግስት ባጭራሽ አይቀበልም። ባጭራሽ ባጭራሽ እንዴት አንተ እንዴት ፍትንቀን ነው ወረቀቱን ፊታችን ቀዳደ መጣለ? ወንድነትን ልታሳየን ነው? እንደዚህ ያለ የንከት ጉዳይ የኢታሊያ መንግስት አይቀበልም። ንጉሱ ኡምቤርቶ የሀገሩ የኢታሊያ ሲም በጉልበት ያሳውቃል። የታላቋ ኢታሊያ ክብር በጉልበት ያስመልሳል። ቶሪነት ያረጋል። ቶሪነት ሰማ የዛሬ ሳምንት አድርገው ያንተን ወንድነትና የኔ ጣይቱ ሴትነት የሚለየው እዚህ እንዳሻ በምትፈራገጥበት ሜዳ ላይ ሳይሆን እዛው ጦር ሜዳ ላይ ነው። ሄድ መንገዱን ጨርቅ ያርግልህ። የሀገሬን ሰው ባታቀው ነው። ለሀገር መሞት ማለት ለሀበሻ ጌጡ ነው። ሂድና ባሻ ጊዜ ተመለስ። ተሰናርተን እንጠብቀሃለን። እግሩን ለጠጠር ደረቱን ለጦር ሰጥቶ ለሀገሩ ፍቅር ደሙን አፍስሶ ለአፈሩ ክብር አፈር ለብሶ እሱ ወድቆ ሀገሩን የማያቆም እዚህ የሌለ እንዳይመስልህ። ሄድ መንገዱን ጨርቅ ያርግልህ።